እንግዲህ በመጻፉ እንዳል ስለተከተተ አላል ጥያቄዎችን አነሳለሁ በመፈንቅለ መንግስቱ ዙሪያ ላይ የሚሰማችሁን ነገር ነው የምትመልሱት ያነከላል አስጨንቃችሁ መፈንቅለ መንግስቱ በግንቦት 8 ላይ ሙከራ ሲደረግ ያው የተለያዩ መላምቶች አሉ ለብዙ ኢትዮጵያውያን ነው እኔንም እናንተንም ጨምሮ እንቆቅልሽ እንደሆነ ይታወቃል ይጉዳይ መላምቶች ግን አሉ ግምቶች አሉ እንዲሁም አልፎም ደግሞ አይ እንዲ ነበር የሚሉም ደግሞ ጽሁፎችም ወጥተዋል እናንተ ከዚህ ጽሁፎች ጋር ተነስተታችሁ ለምሳሌ የደርግ ሊቀመንበር የነበሩት ኮሎኔል መንግስቱ መፈንቅለ መንግስቱን እንደሚያቁ ቀደም ብለው ተናግረዋል ለጋዜጠኛ ገነት በሰጡት ቃለ መጠይቅ ላይ በመጻፉ ተካቷል ያውቁት እንደነበረ እናንተ ደግሞ በጭራሽ በዚህ መጻፋችሁ ሊያውቁ አይችሉም የሚል ነገር አስቀምጣችኋል ለምንድን ነው እንደዛ ያደረጋችሁበት ምክንያት ከምን ተነሳችሁ ነው ሊያውቁ አይችሉም አይደለም ያልነው ጥርጣሬ ነበረ ይሄ ጥርጣሬ ደግሞ የዛ ጊዜ ጀምሮ ጥርጣሬ አይደለም የኮሎኔል መንግስቱ ሁሉ ጊዜ ጀነራሎቹ ገለብቱኛል የሚል ፍርሃት የነበረ ነው የረጅም ጊዜ ፍርሃት ነው ጀነራሉ ብቻ ሳይሆን ምንም ነገር ማንም ተቃዋሚ ሊገለብጠኝ ይችላል የሚል ፍርሃት አለ ጠበቃውን በዛ መንገድ በጣም የተነከረ ነበር እኛ ምን ነው ምንድነው ረሻኖች መጡና የረሻን ባህደር መጣና ከሰብሰባ ላይ አውጥቶ ነገረኝ ሊገለብጡ ነው ብሎ ከዛ በኋላ ደግሞ ሌሎች ጻፎች ደግሞ አሉ በጣም የሚገርም አይነት ጽሁፍ ያላቸው እናቀ ነበርም ኮሎኔል ፍሳም የሆነ ሰው አንድ ቀን ሲቀረው መጥቶ ነገረኝ ብለው ይላሉ የሆነ ሰው እንዲውስ ከተተላቸው ነበር እንዲያውም ከክብርዘበኛ ሆስፒታል ይሄዱ ሲሰበሰቡ ቀስብ ያድፈጨ በግንብ ነው በግንቡ ላይ ሁሉ ሰመለከ ነበር ብሎ ይጻፉ ጻፊም አሉ እነዚህ ሁሉ ሰዎች አሉ ግን ኮሎኔል መንግስቱ መፈንቅለ መንግስት ሙከራ እንደል ቢያቁ ኖሮ ዝም ብሎ የሚያውት ነገር አይደለም ብዙ ነገሮችን መመልከት እንችላለን ውጭ ሀገር ሲሄዱ ይገለብጣሉ ብላሎቹ ሰዎች አብራችሁን ከኔ ጋር ሄዱ ብለው ይዘው መሄድ ይችላሉ ነበር ይገለብጣሉ ተባሉ ሰዎችን መምታትም ማሰርም ምንም ነገር ማድረግ ይችላሉ ነበር የተላዩ ብዙ ነገሮች ማድረግ ይችላሉ ነበር አንዱን ነገር አላደረጉም ሁለተኛ ሲመጡም መፈንቅለ መንግስቱ መልሶ ሲመጡም በእውነት ቴሌቪዥን ላይ ያተሹኩ ይዛን ጊዜ ፉቴጅ ካላችሁ መንግስቱ መፈንቅለ መንግስቱን አውቀው ከዛ በኋላ ተዝናንተው ናቅ ነበር ከሸፈ ብሎ ተዝናንተው የሚናገሩ ሰው አለ ወር በጣም ከው ብለው ነው ምታያቸው ተግላላ እንዳለ ሁለት ሪስኩ ከባድ ነበር ይሄን ሁሉ ሪስክ ውስጥ ነበር ያውቀው ሊገለበጥ እኮ ይችላል ነበር ምናልባት ሮሉን ቀይረ ነው ኮሎኔል መንግስቱ ገልባጭ ቢሆን ኖሮ እንደነሱ እንዲያውም ወደ ኢላርስ እንደርጋባ እንጂ እንደነሱ ኮይስቲን ሰብሰብ ብለው ሄ ጠቅላላ ተቃዋሚ ሰብሰብ ኮሎኔል መንግስቱ ላይ ኮሎኔል መንግስቱን የሚቃወሙ ሰዎች ሲሰበስቡ ጊዜ ያጠፉ ነበር ሳቸው ቢኖሩ በአውሮፕላን እንዳለ ቤተ መንግስቱን ምኑን ቀጥቅጠው ጨርሰውት ቀጥ ነበር የሚያደርጉት አሚን ልዩነቱ እነዚህ ጀነራሎች ፖለቲከኞች አልነበሩም ወታደሮች ነበሩ ኮሎኔል መንግስቱ ግን ፖለቲከኛ ነበሩ ስለዚህ ፖለቲከኛ እንዲያ ነገር ላይ ቀልድ አያውቅም እሺ ወይዘሮስ ብዙ የምጨምረው ነገር ባይኖረኝም ከዚህ በፊት ይታይ በነበረው በደርግ አሰራር አንድ ሰው ባድነክ ከተጠረጠረ ብዙ እንኳን ማጣሪያ ሳይደረግ ነው ወዲያው እርምጃ የሚወሰድበት እና ተጠርጥረው ከነበረ ዝም ብለው ያያሉ የሚል ግምት በፍጹም የለኝም አንደኛ ሁለተኛ በመፈንቅለ መንግስቱ ውስጥ የተሳተፉት አብዛኛዎቹ ጀነራሎች ድሮውንም ቢሆን ሊቀመንበሩ እንሽ የሚፈሯቸው ጀነራሎች ናቸው በክብር ዘበኝነታቸው ባላቸው የጦር ልምድ ባላቸው ቦታ ባላቸው ፖዚሽን ሁሉ ከሚፈሯቸው ሰዎች መሃል ያሉ ናቸው እዛው ሲተካተቱትና ትንሽም ጥርጣሬ ቢኖራቸው ዝም አይሉም ነበር የሚልበት ምክንያት ለዚህ ነው እሺ አላወቁም አወቁም ይባለው ነገር መቀበል ትንሽ አስቸጋሪ ነው እንግዲህ ያው ሁላችንም ከመፈንቅለ መንግስቱ ጠንሳሾች ጀምሮ እስከ ተሳታፊዎች ድረስ ለወሬ ነጋሪም የተረፈ ስለሌለ ያው ግምትን ከማስቀመጥና አንዳንድ ጽሁፎችን ከማመን በስተቀር አማራጭ የለንም እንግዲህ ጀነራል አበራ እርሶ በመጻፉም ስለተቀመጠ ነው የግድ እሱን ማውራት ስላለብን ታሪክም ስለሆነ ለልጅ ለልጆች የሚተላለፍ ትልቅ ነገር ነው መጻፍ እናንተም መጻፉን ስለጻፋችሁ ነው መጠይቃችሁ እንግዲህ ጀነራል አበራ ሰው ገደሉ
በሳቱ በመፈንቅለ መንግስት ውስጥ የሚጠበቅ ነው። ከዛ ጋር ለምን አገናኛችሁት? ጀነራል አብራ ሰው ባይገሉ ኖሮ መፈንቅለ መንግስቱ በርግጥ ይሳካ ነበር ወይ? ሰው ጀነራሎቹ እኮ እስከ ማምሻው ድረስ እኮ በርዘክተው ስብሰባ ላይ ነበር። ምን እየተወዛገቡ ነበር? ምን እየተነጋገሩ ነበር? አናውቅም፣ እናንተም አታውቁም። ልክ ነው ግን ጀነራል አብራ ሰው ስለገደሉ ብቻ ያን የሚያክል የተቀነባበረ በኤርትራ ጦሩ መፈንቅለ መንግስት እንደተደረገ ሰምቷል። እንግዲህ ያንን የሚያክል ነገር እሳቸው ሰው ስለገደሉ ብቻ ተበለሻሸ ብለን እናስብ እንችላለን? የጀነራል አበራን እዚህም መጽሐፍ ላይ ስላየሁት ነው እንደዛ ወደዛ ድምዳሜ ሊያመጣን ይችላል። መጽሐፉ ላይ የሚለው ምንድን ነው? እሳቸው ነበሩ ዋና የሚያቀነባብሩት ይህንን። ኦፕሬሽን ኦፊሰሩ እሳቸው ነበሩ ለዚህ ጉዳይ። በነገራችን ላይ ኦፕሬሽን ኦፊሰርም ናቸው መከላከያ እሳቸው። ስለዚህ እሳቸው ማቀነባበሩን ይሰሩ ነበር። በዚህን መስራታቸውን አቁመው ወይንም በዚህ ይህንን ከማድረግ ይልቅ ልክ መከላከያ ሚኒስትሩ ሲመጡ አዩ፣ ተኮሱን፣ ነገደሏቸው፣ ከዛ ጥለው ሄዱ። ከዛ በኋላ የሚያቀነባበር ሰው ጠፋ ለማለት ነው። በነገራችን ላይ የግድ ደም መፍሰስም የለበትም ጉዳይ ለማድረግ። በሰላም ጨረሰችው፣ ከዛ በኋላ መግደልም ይቻላል፣ ከዛ በኋላ ላለመግደልም ይቻላል። አሚን መግደል ለኩዴታ ፕሪሪኩዚት አይደለም፣ የግድ መደረግ ያለበት ነገር አይደለም፣ ላይሆን ይችላል ማለት ነው። ዋናው መግደል ያለመግደላቸው አለም እንዴት ነው? አንድ ስራ ተሰጥቶሽ አንድ ኃላፊነት ተሰጥቶሽ አንድ ኃላፊነት ሽጥለሽ ስትሄጂ ምንድን ነው የሚሆነው? አሁን እዚህ ስቱዲዮ ውስጥ ኢንተርቪው እያደረግን ያለ ነው። ቁጭ አድርገሽ እዚህ ጋር ሁሉን ነገር ማይክሮፎኑን ጥለሽው ከወጣሽ ምን ይቆማል? እንደዛ ነው የሚሆነው። ስለዚህ የእሳቸው በጣም ኪ የሆነ በጣም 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 ከፍተኛ ቦታ ነበራቸው እዛች እንትን ላይ። እሱን ጥለው ስለሄዱ ከዛ በኋላ የሚያቀነባብር ጠፋ። ለዚሁ ምሳሌያችን አሁን የጀነራል ቆምላቸው ነው የነገርኩሽ። ለዚህ ነው መጥተው ወታደር ይዘው መጥተዋል። ምን እንደሚያደርጉት ግን አያውቁም ነበረ ለማለት ነው እንጂ ሰው መግደላቸው አይደለም ትልቁ ነገር። እሱ በዚህ ክንውን ውስጥ የተፈጸመ ነገር ነው። በእኔ አስተያየት የተለያየ ነገር ተብሏል። ለምን ይሄ ፈንቅለ መንግስቱ ከሸፈ በሚለው ላይ እና እንዲህ አይነት ትልቅ ነገር ሲያቅዱ ፕላን ኤ እና ፕላን ቢ ብለው ሁለት የተለያየ ፕላን ይኖራቸዋል። እንዲህ ካደር እንዲህ እናደርጋለን፣ ይሄ ከከሸፈስ እንዲህ እናደርጋለን የሚል እና አሁን የሚመራቸው ሰው በመጥፋቱ ፕላን ቢ የነበረው ጀነራል ቁምላቸው ይዘው የሚመጡት የነበረው ጦር ዝም ብሎ ፈሶ ቀረ እና ሁለቱም ነገሮች የተበላሹበት ምክንያት ኤም ቢም የተበላሹበት ምክንያት መመሪያ ማጣት ጉዳይ ነው እንጂ እሳቸው ጀነራል ኃይለ ጊዮርጊስን ስለገደሉ የሚለው አይደለም። ይሄን ነው ማብራራት የፈለግኩት። ፕላን ኤም ተበላሸ፣ ፕላን ቢም ተበላሸ። መፈንቅለ መንግስቱ ቢሳካ ኖሮ የኢትዮጵያን እጣ ፈንታ ይቀይር ነበር ወይ? በእርግጥ አንዳንድ ሰዎች እንዴት አድርጎ ይቀይራል? ኤርትራ ነጻ አውጪ ነበረ፣ ቲፒኤልኤፍ ነበረ፣ እንደዛው በሀይል እየተዋጉ ሞር እንደውም እየተሳካላቸው ጦሩ እየተፈረከረከላቸው የነበረበት ሁኔታ ነበር። እና መፈንቅለ መንግስቱ ቢሳካ በእርግጥ አሁን ያለችውን የኢትዮጵያን ሁኔታ ይቀይር ነበረ ብላችሁ ታስባላችሁ? ወይንስ ምን አሁን ባላችሁ ኢትዮጵያ ላይ ምን ሊያመጣ ይችል ነበረ ቢሳካ? ብዙ ሰዎች ቁጭት እንዳላቸው አውቃለሁ በዚህ ጉዳይ ላይ። ያን ነገር ተሳክቶላቸው ቢሆን ጀነራሎቹ መፈንቅለ መንግስቱን አድርገው ቢሆን አምባገነኑን ስራ አጥነው ቢሆን ብለው ያስባሉ? ሁሉም መልሳችን የሚሆነው እንዲህ ቢሆን ኖሮ የሚለው ላይ ነው የሚሆነው። ኖሮ ነው የሚሆነው። እና ተሳክቶ ቢሆን ኖሮ ብዙ ሰዎች አስተያየት ይሰጣሉ። ኢትዮጵያ እኮ የተሻለ ሁኔታ ላይ ትገኝ ነበረ የሚሉ አሉ። አይ ድብልቅልቅ ወጥቶ እንደውም የባሰ ሁኔታ ላይ ትሆን ነበር ኢትዮጵያ የሚሉ ሰዎች አሉ። በእኔ አስተያየት የሚመስለኝ ግን ተሳክቶ ቢሆን ኖሮ እናሁን እንዳልሽው የኤርትራ ሁኔታ በፊት በተሞከረበት መንገድ በጦርነት ብቻ ሳይሆን የሰላም ድርድርም ቢደረግ በጠረጴዛ ዙሪያ ውይይትም ቢደረግ የተሻለ ሁኔታ ይመጣና አገሪቱ የተሻለ ሁኔታ ላይ ትሆን ነበር ብዬ ገምታለሁ። ትክክለኛ አይደለሁም አላውቅም። ኖሮ ነው አሁንም ቢሆን ምለው ይሄ ነው መልሴ። ቢሳካ ኖሮ ጥሩ ነበር። ባይሳካ የተበላሸ ሁኔታ ይፈጠር ነበር። ብዙ ማለት የሚቻል ነገር የለውም። ቢሆን ኖሮ ነው ኖሮ ነው እኔም ኖሮ ብዬ ጠየቅ። ልክ ነው። በአንድ በኩል ምን ብዬ ማሰብ ወዳለሁኝ በተለይ የመንግስቱ ኃይለማርያምን ምንነት ለሚያውቁ ሰዎች እና የመንግስቱ ኃይለማርያም መንግስት ምን ነበር ብሎ ለሚያውቁ ሰዎች እና ደግሞ እንደዚህ የኔን አባትና ሌሎች የእሱ ጓዶች አብሮ የነበሩትን ለሚያቅሰው
በጣም የተሻለ ነገር ይገኛል ብሎ መገመት ይቻል ይሆናል። ነገር ግን በጣም የተለያዩ ነገሮች አሉ። እዚህ እንትኑ ላይ ብዙ የሚንቀሳቀሱ እንትኖች አሉ፣ ፓርቶች አሉ። እዚህ ነገር ላይ አንቺ እንዳነሳሽው ከሻቢያ ጋር ምን ነገር ይኖር ነበር፣ ከቲፒኤልኤፍ ጋር ምን ይኖር ነበር፣ ከወታደሩ ጋር ያላቸው ግንኙነት ምን ይመስል ነበር፣ እርስ በርሳቸው ያለው ግንኙነት እንዴት ይሆን ነበር የሚሉ ብዙ ሊነሱ የሚችሉ ጥያቄዎች አሉ። እነዚህን ጥያቄዎች ማንኛችንም ብሎ እንመለሳቸው ምንችል ነገር አይመስለኝም። አንዳንዶቹ ብዙ መጽሐፍ ላይ ደፋር ሰዎች አሉ፣ ይገርመኛል ድፍረታቸው ራሱ ሲጽፉ። እንደዚህ አይሆንም ነበር፣ እንዲህ ይሆናል ነበር ብሎ በጣም በእርግጠኝነት የሚናገሩ ሰዎች አሉ። እንደዛ አይነት ድፍረት የለኝም ወይንም የለንም። ግን በአጠቃላይ እነዚህ እንዳልኩሽ ሁለቱን ሰዎች ስንመለከትና ስናስተያይ፣ ሁለቱን ግሩፖች ስንመለከትና ስናስተያይ ይሄኛው ይሻል ነበር፣ ምንም ጥርጥር የለውም ብለናል። ለኢትዮጵያ መፍትሄ ይገኝላት ነበር፣ ኢትዮጵያ ላለባት ችግር መፍትሄ ይገኝላት ነበር ለሚለው አላቅም። እስከዛሬም ብዙ መፍትሄ አልተገኘላቸው፣ በጣም ብዙ ጥያቄዎች አሉን አሁንም ቢሆን እዚህ ሀገር ውስጥ እና ስለዚህ በትክክለኛና በእርግጠኝነት ለመናገር አንችልም። ግን ከኮሎኔል መንግስቱ በጣም የተሻሉ ሰዎች እንደነበሩ ግን ካለምንም ጥርጥር ልነግርሽ እችላለሁ። አመልካም እንግዲህ ከጀነራሎቹ ልጆች ጋር ትገናኛላችሁ ወይ? የእናንተ ውጣ ከደረሰባቸው ሰዎች ጋር እንቀራረባላችሁ ወይ ወይስ ማንንም አታገኙም? አይ እንቀራረባለን። ሆን ብለንም ሳይሆን እንቀራረባለን። ለምሳሌ ያህል ከጀነራል ደምሴ ጋር ቤተሰቦችም ነን፣ ልጆች ጋር ቤተሰቦች ነን። ስለዚህ ኤርትራ የነበሩት ከደምሴ ቦልቶ ጋር በጣም ቅርብ ነን። ከዶ ከልጅነታችን ጀምሮ ጀነራል ደምሴንም አንተ ብለን እኛ የምንናገረው በጣም እንትናችን ነው። በነገራችን ላይ እንዲያውም እኔ ክርስትና ያነሳኝ እሱ ነው። ስለዚህ ቅርብ ነን ከቤተሰባቸው ጋር እስከዛሬ ድረስ። ከሌሎችም ጋር እንደዚሁ እንቀራረባለን ከአንዳንዶቹ ጋር። ግን አሁን በተለይ ይህን ሰሞን ሀውልታቸው ሀውልቱ አይተሽ ከሆነ ዮሴፍ ያለው ሀውልት ፈራርሶ አብረን ለማሰራት አብረን አንድ ላይ እየሰራን ያለ ነው። አሜሪካ ነገር አሉ አንዳንድ ልጆች ከእነሱ ጋር እንደዚሁ እንገናኛለን እና መጠነኛ የሆነ መቀራረብ አለ። በጣም እንደው የምንገናኝ ባይሆንም አይደለም። እኔም እንደዚሁ ከአብዛኛዎቹ ጋር እቀራረባለሁኝ፣ ከጀነራል አበራ ልጆች ጋራ፣ ከጀነራል ኃይለ ጊዮርጊስ ልጆች ጋራ፣ እንዳለውም ከጀነራል ደምሴ ልጆች ጋራ። እንደውም የጀነራል ደምሴ ባለቤት ደግሞ የእኔ ክርስትና እናት ናት እና ብዙ እንቀራረባለን እና ቤተሰቦቻችን ሰላማዊ ግንኙነት አለን። አሁን ነዋሪነታችሁ ቤት ነው? ምንድን ነው እየሰራችሁ ያላችሁት? ሌሎች ወንድሞቻችሁ እህቶቻችሁስ? እነ ናኒስ እዚህ መጽሐፉ ላይ ያሉት አብዛኛዎቻችን አሜሪካ ነው የምኖረው። አንድ ሁለቱ ጀርመን ሀገር አሉ፣ አንድ ደግሞ እዚህ አለ። በየቦታ ነው ያለ ነው። ስራን በተመለከተ እኔ ዴታ አናሊሲስ ነው የምሰራው። ዴታ አናሊሲስ ነው በአጠቃላይ ብቻ የተለያየ ዴታ ሰብስቦ ከሱ ላይ በመመስረት ምን ሊሆን ይችላል የሚል እንደ ፕሬዲክሽን አይነት ነገር እንደዚህ አይነት ነገር ምስለ አዲስ በጣም አዲስ አለም ግን አዲስ ትምህርት ነው፣ አዲስ ዲሲፕሊን ነው ማለት እንችላለን። እሱ ላይ ነው የምሰራው። በተለይም የኤርላይንስ ዴታን በተመለከተ ነው የምሰራው እኔ። እሷ ኮምፕሊትሊ እሷ ራሷ ትናገር፣ የማይገናኝ ነገር። ሌሎቹም እንደዚሁ የተለያየ ነገር ላይ ና እኔ እንዲሁ ከህክምና ጋር የተያዘ ነገር ነው የምትሰራው። እርስዎ አግብተዋል? ወልደዋል? ስንት ልጆች አሉት? አዎ እኔ ባለትዳር ነኝ፣ ሁለት ልጆች አሉኝ። አንደኛው ትልቁ ልጅ ኮሌጅ ጨርሶ ስራ ይዟል። ሁለተኛው ደግሞ የሚቀጥለው አመት ይመረቃል ከኮሌጅ። በዛ ሁኔታ ነው ያለሁት። አንድ አካባቢ ነው የምንኖረው፣ እዛው ቨርጂኒያ ውስጥ ነው ሁላችንም ያለ ነው። እና እኔ ሳይንስ አለም ውስጥ ነው ያለሁት። እኔ ማይክሮባዮሎጂስት ነኝ። ያሾፉብኛል እንጂ እነሱ እኔ ባክቴሪያውንም ቫይረሱንም ምኑንም ከሱ ጋር ነው ስሰራ የምውለው። አራት ልጆች አሉኝ። ትልቋ ልጄ አሁን በቅርብ አገባች። ሌሎቹ ኮሌጅ ናቸው በሙሉ። እስቲ ስለ አገር ስለ አገራችሁ ምን ይሰማችኋል? ምን ታስባላችሁ? በእናንተ ውስጥ በእናንተ አይነት ስሜት ውስጥ ያለፈ ሰው መጽሐፉ ላይ እንዳየሁት እንግዲህ ጥሩ ቅርርብ የነበራችሁ ከአባታችሁ ጋር ልጆች ነበራችሁ እና አባታችሁ እንዲህ በሆኑበት ሁኔታ ወደ ሀገር መምጣት፣ ስለ ሀገር ማሰብ
እንደዛ አይነት ስሜት አላችሁ ወይስ በቃ ሁሉም ነገር ግፍ አርጋችሁት ላለማሰብ ያንን ፔላ ለማዳመጥ ስታገላላችሁ? ስንሰማው የኖር ነው ከትንሽነታችን ጀምሮ ስናየው የኖር ነው ነገር አባታችን ምን ያህል አገርና ክብርን ከሁሉም በላይ እንደሚያደርግ ነው። አገርና ክብር አገርና ክብር ሁሉ ጊዜ እንደዚህ የሚለው ነገር አለውና አሁን ለኔ የሚጽፋቸው ደብዳቤዎች ላይ ተሽከረ ከሆነ ጤናማ ኑሮ ኑሪ ትምርትሽን ጎብዥ ይለኝና ሁሉ ጊዜ ያገር ጉዳይ የሚታሰብበት ነገር ነው። አገራችን ሰላም ስትሆን ነው ሁሉ ነገር የሚሆነው። ተመልሰሽ መጥተሽ ሀገርሽ ምርዳት አለብሽ ሁሉ ጊዜ እንዲሰለ ስለኖረ እሱ በዚህ አይነት አማማስ ስለሞተ አገራችንን እንድንጠላ የሚያደርገን ስሜት በጭራሽ የለንም። ሁኔታዎች ቢስተካከሉ እንደውም ምን ያሁን ማስበው አሁን ባለሁበት ሙያዬ መጥቼ ባስተምር እኔ የተማርኩትን ነገር እዚህ ባካፈል ብዬ ሁሉ አስባለሁኝ። ገና ሁኔታዎችና ጊዜና ሁኔታ ሲመቻቹልኝ ማለት ነው። እና ያን አይነት መራራ ስሜት ኖሮኛ ያውቅ በፍጹም። ሁሉ ጊዜ አገር ስለሚል ያንን ነው ይበልጥ ውስጣችን የያዝ ነው። አይ እንዲሆኑ ተገደለ የሚል ከቁጭት ሌላ አው ሶስና እንዳለችው የመጻፉን ርዕስ እንፈልግ ምን እንበለው ስንል ብዙ ይሄንን በለው ብዙ ሐሳቦች መጥተውልን ነበር። ግን እዚህ አርስት ላይ ያረፍንበት ዋናው ምክንያቱ በደብዳቤዎች ላይ በጽሁፎቹ ላይ ደጋግመሽ አትሽ ከሆነ የሀገር ፍቅርና የወገን ክብር የሚላት ነገር አለች። የደጋግመሽ ሁለቱን ነገር እዚህ ያሹ መጻፍ ላይ ራሱ ጀርባው ላይ ብትመለከቺው አስቲቃትን 11ኛ በ12ኛ ቁጥር ነው መሰለኝ እዛ ላይ ወስራን ድራስራውት ላይ ስለሱ ነው የሚያወራው። ሲመክረን የወገንና ያገር ክብር ከምንም ጋር የማይወዳደር መሆኑን በመገንዘብ ላይ ጥንቃቄ አድርግ ይላል። ወጃቸው ይጻፉት ነው አሁን የጻፈል እንደብዳቤ ነው እና ከሶስት አንደኛው እሱንም ታየዋለሽና ይሄ ለሀገር ክብር ለወገን ፍቅር የሚል ነገር እየተደጋገመ የሚለው ነገር ነው። ለዚህም ነው አርስቱንም እንደዚህ ያደረግነውና ይሄ ሁሉ ነገር እየተደጋገመ ተነግሮን ቀርቶ በኔ እምነት ማንኛውም ኢትዮጵያ አገሩን የሚያወድበት ምክንያት አይደለም። ኢትዮጵያ አይደለም ማንኛውም ሰው ማንኛውም ፍጡር ይሄ ተወለደበትን አካባቢ ያደገበትን አገር የሚያወድበት ምንም ምክንያት አይታየኝም። በእኛ ታሪክ አይተሽ ከሆነ ኢትዮጵያ በፋሽስት ወረረች ወይንም ድንበሯ ተጣሰ ሲባል ምንም ነገር የማያውቅ መጻፍ መቻል የማይችል የገጠር ሰው ባላገር ብድግ ብሎ ከተደፈረች ብሎ የሚነሳው ኢትዮጵያን ማፕላኝ አናቃታለን ትንሽ ስለተማረን ቢያንስ ቢያንስ በአይንም ባናቀው ድንበሩ የጋ እንደሆነ ጣሊያን ፋሽስት ይባል እናውቀዋለን። ስለዚህ እንኳን እኛ ትንሽ እውቀት ያለን ሰዎች ቀርቶ ዝም ብሎ የሀገር ፍቅር የሚባል ነገር ሁሉም ሰው ዘንድ ያለ ነገር ነው እና አገርን ያለመውደድ አስቸጋሪ ነገር ነው ለእኔ ሳስበው። ራሱ አንዳንድ ሰዎች ክርክር እንደ ኮሎኔል መንግስቱ ሀገሩን የሚወድ ላይ ይሉኛል። አዎ በደንብ እርግጠኛ ነው የሀገራቸውን የሚወዱ እንኳን እሳቸው ምልሽ ያላሰቡትን ነገር ከአንድ ክፍለ ጦር መሰረግምጃ ቤት አዛዥነት አንስቶ የዚች ትልቅ አገር መሪ ያደረገቻቸው ኢትዮጵያ የሚያወዱበት ምክንያት አይጠኝም። በደንብ ሊወዷት ይገባል። ጥያቄው እሱ አይደለም። ለማንኛችንም ቢሆን ለዚች እንወዳታለን ለምንለው ሀገራችን ምን ያህል ለመስራት ምን ያህል መስዋዕት ለመሆን ተዘጋጅተናል የሚለው እዛ ላይ ነው ልዩነቱ፣ ዋናው ልዩነት ያለው እንጂ የሀገር መውደድ ጉዳይ አይደለም ለእኔ። እና አዎ ሀገሬን እንደ ማንኛውም ሰው ወዳታለሁ። እንግዲህ የረሳሁትን ነገር አስታወሱኝ አቶ አስተዋይ። ምንድን ነው አንደኛ ከዚህ ጊዜ በኋላ ኮሎኔሉን የደርግ ሊቀመንበር የነበሩትን ኮሎኔል መንግስቱን አግኝታችሁ ታውቃላችሁ ወይ ነው? በሁለተኛው ማስቀምጠው እውነት ይቅር ብላችኋቸዋል ወይ? አስቤው አላቅም። በዛ መልክ ቂም ይዤባቸዋለሁ ይቀርብላቸዋለሁ? በፍጹም በዛ መልክ አስቤው አላቅም። ግን የአባቴ በህይወት ያለመኖር ምክንያት ናቸው ብዬ ስለማስብ ለሳቸው ጥሩ አመለካከት ሊኖረኝ አይችልም። እስከ መጨረሻው አስቤው አላቅም። ዛሬ ይቅራላቸው? ምንም በልቤ ያስኩት እንትኔን ቁርሾ የለም። ለእኔ በፍጹም ከባድ ጥያቄ አይደለም ብለን ይሄ እውነቱን ለመናገር ከሆነ ምክንያቱም በአንድ በኩል እንትኖች ይመስላል ፈረንጆች ይመስላል በተለይ ይሄ ብዙ ህዝባቸው የተጎዳ ሰዎች ለምሳሌ በናዚ ጊዜ ተገለው ተቃይተው የነበሩ ሰዎች ወይ እንደ ሩዋንዳ አይነት ቦታ ሳውዝ አፍሪካ እንደዚህ አይነት ቦታችን ያለን አዎ ይቅርታ ማድረግ ተገቢ ነው እና
ይቅርታ ማድረግ ምንም ችግር የለብኝም እኔ እሱ ላይ አረጋግም። ግን ሁለተኛው ፓርት ደግሞ አለ። ይቅርታ ማድረግ ማለት መርሳት ማለት አይደለም። ስለዚህ መርሳት የሌለበት ታሪክ ነው። ያባታችን አንዲት ነገር ነች፣ ትንሽ ነገር ነች በእውነቱ። ግን 17 አመት ሙሉ እኚህ ግለሰብ በኢትዮጵያ ላይ የሰሩት ስራ ግን ፍጹም መርሳት የሌለበት ነገር ነው እና ሁሉም ሰው ማወቅ ያለበት ነገር ነው። ስለዚህ በዛ መንፈስ ነው የልመልከቱ የምገባው። እኔ መጽሐፍ ስንጽፍ 10 ጊዜ በተደጋጋሚ የመጡ እንትናችን ውስጥ ይገባሉ እንጂ በእውነቱ ካለብኝ ስራና ከሌሎች ከማሰባቸው ነገር አንጻር እንዲያውም አላሰባቸውም። የሉም፣ በእንትን የለም ጭራሽ። ሁለተኛ ነገር አንድ ሰው ስታከብሪው ነው ብዙ የምታስቢው ስለ እሱ፣ ወይ ስትፈሪው ነው። አሁን አልፈራቸውም፣ ምንም ሊያደርጉኛቸው ነው። ስለዚህ አላሰብም ስለሳቸው። ሌላ ነገር ሰውን የምታስታውሸው በየጊዜው ስታከብሪ ነው። ለእሱ ደግሞ እንደው ይቅርታ አድርጊልኝ፣ እኔ ምንም አክብሮት የለኝም። ለእውቀታቸውም ለስራቸውም ብዙ አክብሮት የለኝም። እንግዲህ የደርግ ስርዓት ከወደቀ በኋላ ነው በአግባቡ እንግዲህ ኢህአዴግ ወደ አገር ከገባ በኋላ የቀብር ስነ ስርዓታቸው የተደረገው። ከቤተሰብ የተገኘ ሰው ነበረ ወይስ እናንተ ውጭ ነበራችሁ? ነው ሁሉም ዘመዶቻችን ነበሩ። እዚኛ ውጭ ነበር፣ አንዳችንም አልነበርንም ከትንሽ እህቴ በስተቀር። አይተሽ ከሆነ መጽሐፉን ትንሽ ለእኛም ከእኛም በኋላ ቆይቶ አወቅነው ነገር ነው። ወዲያው አላወቅንም። እንደተቀበሩ የሆኑ ሁለት ሰዎች መጥተው ሁለት ሰዎች ቤተሰብ ጋር ሄደው በአጋጣሚ እና ከዛ ጊዜ ጀምሮ ታሪኩን ምናልባት ለተመልካቾቻችን በዛው ከነገሩልኝ እኔ እንኳን አይቼዋለሁ አንብቤዋለሁ። አዎ፣ ምንድነው የሆነው? እነዚህ ሁለት ማዘጋጀት የሚሰሩ ሰዎች ጠላ ሊጠጡ ይገባሉ። እኚህ ጠላው ቤት ባለቤት ደግሞ እኛ ዘመድ ናቸው። እዛ መጥተው ለሳቸው ሁለት ሰዎች ቀብረን ደክሞን እያሉ ያወራሉ። ለማጠቃለል የፈለግኩት ዝርዝር ብዙ ሳልገባ፣ እሳቸው ሰሙና ዝም አሉ። አወቁም ምን እንደሆነ ሰምተዋል ቀን እና ዝም ብለው ውጠውት፣ በማግስቱ በጠዋት ሄዶ ላጎታችን ሄዶ ነገሩ። እንደዚህ እንደዚህ ብሎ ነገሩኝ ሁለት ሰዎች እና ሄደው ነው የመርዴ ሳይሆን አይቀርም ይሄ ነገር ብሎ ተናገሩ። ከዛ ጓልቶቻችን ትንሽ ገንዘብ ከፈሏቸው፣ ብዙ ገንዘብ ማለት 300 ብር ነው የከፈሏቸው። በዛ ጊዜ 300 ብር ነው ትንሽ ከፍ ያለ ገንዘብ ነው። ከፈሏቸውና ሁለቱ የቀበሯቸው ሰዎች ቦታን አሳዩቸው። ከዛ አውጥተው ከፈቱና አዩት። ትንሽ ምልክቶች አዩ። ያው ቆይቷል ትንሽ ብዙም። ጀነራል አምሃ እንትናቸው ነበረች፣ ዊንጋቸው ነበረች። ጀነራል አምሃ በጣም ረጅም ናቸው፣ ቀይ ናቸው፣ ረጅም ናቸው። የኛ አባት ደግሞ አጭር ነው። ስለዚህ እነሱም ያሉት አንድ አጭርና አንድ ረጅም ሰው ነው ያሉት። አባታችን ጠዋት የለበሱ ይመስል በምልክቱ ሆኑ። አወቁት። ካወቁት በኋላ መልሰው ከደኑና ምልክት አድርገውበት ሄዱ። አልፎ አልፎ ዝም ብሎ እንደዙ መጥተው ምንም አልተነካም ብሎ ያዩት ነበር። ልክ ቦታውን በሳቱ መልቀስም የተቻለ መሰለኝ። በቤተሰብ ቀብራቸውም አልተፈጸመም። አንዱ ትልቁ ሰዎች ሲመጡ ካለቀሳችሁ እናንተም እኛም ገደል እንገባለን አደራችሁም ብሎ አስጠንቀቀው ነው ሲያሳዩቸው። እነዚህ ሁለቱ የቀበሯቸው ሰዎች ለእኛ ላጎቶቻችን ውስጥ ሲያሳዩ አደራ እንዳታለቅሱ ብለው ነው የወሰዷቸው። አይተው ዝም ብለው ነው የተመለሱት። ከዛ በኋላ ኢህአዴግ ገብቶ በሉ ሬሳ ከየቦታ ቦታ ሲጀመር ያን ጊዜ ሲያወጡት አንዲት ትንሽ ልጅ ከላይ ቁጭ ብላለች። ሌላ ዝም ብለው ቆፈር ቆፈር አድርጎ ከላይ አንድ ህፃን ልጅ ቀብረዋል። ስለዚህ እሷ ላወጡ የቀረውን አጽሙን ሰብስበው ነው የተቀበረው እንዳጋጣሚ። እና ሁለቱ ጀነራል አማ የአየር ኃይል አዛዥ ናቸው። ሁለተኛ የጀቡድ ሜዳሊያ ተሸላሚ ናቸው። አባታችን ጠቅላይ ኤታማዦር ሹም ነው። እሱም የጀቡድ ሜዳሊያ ያለው ሰው ነው። ሁለቱን የጀቡድ ሜዳሊያ ያላቸው በዛ ደረጃ በመከላከያ ውስጥ ባለው ደረጃ ሁለቱ ናቸው። ይሄ የጀቡድ ሜዳሊያ ያላቸው ምናልባት ጀነራል ተስፋዬ ገብረ ኪዳን ነው። እና ሁለት የኢትዮጵያ ጀግና ሜዳሊያ ተሸላሚዎችን ነው እዛ ውስጥ የቀበሩት። እነሱን አውጥተን ነው በኋላ ዮሴፍ ተወስደው ነው የተቀበሩት። እርስዎ የብሔራዊ ውትድርና ውስጥ ሳይገቡ እንዴት አለፉ? በሰዓቱ በምን አመለጡ? ስራ ስለነበረት ነው? ጉርምስናውን አልፎ ስለነበረ ነው? እንዴት አመለጡ? የብሔራዊ ውትድርና በኃይል ሰዎች የሚገቡበት ነበረ ካልተሳሳትኩ። ምናልባት በቂ አይደለም ትብዬ የለም። እኔ ስራ ላይ ነበርኩ። እኔ ከዚህ ሀገር ከመውጣት በፊት ኢትዮጵያን ኤርላይን ስራ ነበር። ለነገሩ ጥርቻ አንድ ጊዜ ቀርቤ ያለሁኝ ከፍተኛ ነው ቀርቤ፣ ከዛ በኋላ ሰራተኛ ነኝ የሚለኝ አሳይቼ ነው ከዛ በኋላ ያልገባሁት። እሱ ነው ምክንያቱ። መልካም። እንግዲህ እኔ ጥያቄ ነው ወደመጨረሴ ነኝ። እንደ ሀገር ምን ይሰማችኋል? አሁን ያለችበትን ሁኔታ እንዴት ታዩታላችሁ? በመጨረሻ ማስተላለፍ የምትፈልጉት መልእክትስ አለ ወይ? እኔ መናገር የምፈልገውን እናገርና ከዛ አንተ ሌላውን
ትሞላበታለህ። ይሄ መጽሐፍ 20ኛው አመት የተከበረ ጊዜ ለሜሞሪያል ነው የተደረገው እና አባታችን ሲሞት እንደማንኛውም ሰው ዋይ ብለን አልቅሰን አልቀበርነውም እና ሁልጊዜ ክፍተት ነበር ውስጣችን እና የ20ኛውን አመት ማድረጋችን ያንን ያቀልልልናል የሚል ግምት ነበረን። አዎ ትንሽ ረድቷል። ግን አሁን ይሄ መጽሐፍ ሲጻፍ በውስጡ ያዘረው ነገር አንደኛ ለሱ ያለንን ፍቅር የሚገልጽ ነው። እሱ ለኛ ያለውን እኛ ለሱ ያለንን ፍቅር ይገልጻል። ሁለተኛ የተከሰሱትን ክሶች በሙሉ ሊያብራራ ይሞክራል። በዚህ ጊዜ ጀነራል ምር እንዲህ ያድርገው ነበር በሳቸው ስተት ይሄ ተፈጸመ ምናም የሚለውን ያልነበረበትን ቦታ የተከሰሰበት ክስ አለ፣ እሱ ያልመረበት ቦታ የተከሰሰበት ክስ አለ። እነዛ ሁሉ ግልጽ ያደርጋሉ ብለን እንገምታለን። ሌላው ብዙ ሰዎች አሉ አሁንም ኮሎኔል መንግስቱ መተው የሚያንቋቸው አይነት የሚመስላቸውና የሚያቁትን ነገር ግልጸው የማይናገሩ ሰዎች አሉ። የኛ በዚህ መርከህንን መጽሐፍ ጽፈን መውጣት እነዛንም ያበረታታና የታፈነውን ነገር ይናገራሉ ብለን እናስባለን። እና በዚህ መልክ የዚህ መጽሐፍ መውጣት ከ20ኛው አመት ካደረግነው ጋር መጽሐፉ አሁን ተጽፎ ማለቁ እርማችንን እንዳወጣን አርገን ቆጥረነው ይረድቶናል። ሁላችንም እንደዚህ አይነት ስሜት አለን ብዬ ሁሉንም ወክዬ መናገር እችላለሁ። ይሄ መጽሐፍ የመሰለን ጽፈናልኛ በተቻለ መጠን ማስረጃዎችን ለማካተት ሞክረናል። ይሄም ሁሉ ሆኖ ለነሳሳት እንደምንችልም እንረዳለን። አንዳንድ ቦታ ላይ የለም እዚህ ጋር ልክ አይደላችሁም፣ ይሄ ኢቨንት ልክ አልነበረም፣ ቀኑ ተሳስቷል፣ ተዛብቷል የሚሉ ሰዎች ሊመጡ ይችላሉ። ወይ ደግሞ አስተያየታችንን ወይንም አሁን ቅድም ለምሳሌ አንቺ ያነሳሽው ነገር ጉዳይቷ ለምን ወደቀ ለሚለው እንዲህ ብላችሁ ነበር ለሚለው ነገር የለም እንደዚህ አልነበረም ብለው እሱን የሚያስተባብሉ ሰዎች ልክ አይደለም የሚሉ ጻፊዎች ሊመጡ ይችላሉ። ይገባናል። እነሱ ላይ ምንም ችግር የለብንም ለመታረምም አንዳንዱ ለማብራራትም ለመታረምም ችግር የለብንም። እሱ እንዳለ ይሆናል። እንዲያውም በጣም ለመስማት ይፈልጋለሁ እኔ በኩል በግሌ ምኞቴ የለም ይሄ ልክ አይደለም ብሎ ብዙ ጽሁፎች ይወጣሉ ብዬ ተስፋ አደርጋለሁ። እንዲያውም መጽሐፋችንን ስናስመርቅ ንግግር ስናደርግ ያልኩት እኔ የጸጋዬ ገብረ መድኅንን የሮሬ የጸጋዬ ገብረ መድኅንን ምሳሌ የጠቀስኩት ምንድን የሚለው ምሳሌው አንድ ሀይቅ አጠገብ እንቁራሪቶች በጣም ብዙ ስለጮሁ ሀይቁ የእንቁራሪቶች ነው ማለት አይደለም፣ ለክብራቸው ሲሉ ዝም ያሉ ብዙ አሳዎች አሉና ይላል። ስለዚህ አሁንም ዝም ብሎ የሚጽፉ እንዳገኙ የሚጽፉ ብዙ ሰዎች አሉ። በጣም የሚገርመን ነገር የሚጽፉ ሰዎች አሉ። እነዚህ በሌላ በኩል ደግሞ የማይጽፉ ግን የሚታዘቡ ሰዎች አሉ። ወይ ጉድ እያሉ ዝም ብሎ የሚያዳምጡ አንድ ቀን ታሪክ ያወጣዋል ብሎ ዝም የሚሉ ሰዎች አሉ። ይህ መጽሐፍ እነዚህ ሰዎች ወጥተው እንዲናገሩ ወጥተው እነሱ ማስተያየታቸው እንዲሰጡ ካደረገልን በጣም ተሳክቶልናል ማለት ነው። በመጨረሻ ማመስገን የምትፈልጉት ሰው ይኖራል? አዎ ዘነጋሁኝ። እሱን በጣም ብዙ ሰዎች ነው እናመሰግናቸው ሰዎች አሉን። በመቶ አላስታውስም ግን ብዙ ሰዎች ልከናል፣ መጠየቅ ኮሽነር ሰርተን ልከናል እንዲሰጡን። አንዳንድ ሰዎች ምስክርነታቸው ጽፈት ሰጥተውናል። ብዙ ሰዎች ኢንተርቪው አጋናል። አንዳንዶቹ እንዲያውም እየተደጋገምን እየሄድን ያደረግነዋል። አንዳንድ ሰዎች ብዙ ማስረጃ ሰጥተውናል። ለምሳሌ ፕሮፌሰር ገብሩ ታረቀ ጋር ያኛውን መጽሐፍ የሰሩበትን ይሄ ኢትዮጵያን ሪቮሉሽን ዋር ኦን ዘ ሆርን ኦፍ አፍሪካ የሰሩበትን ብዙ ዶክመንት መንግስት ተሰጣቸዋል። እሱን አካፍለውናል እንድንመለከተው ኦሪጂናሉን። ከእሱ ላይ ሁሉ ወስደውናል። ፕሮፌሰር ሽፈራው ሂስቶሪያኑ፣ ዶክተር ዳኛቸው ፊሎሶፈ፣ እነሱ ላይተው ሪቪው አድርገውልናል። ይሄ ጋር እንዲህ አድርጉት እንደዚህ አድርጉት ይሄ ልክ አይደለም ብሎ አርመውልናል፣ አስተያየት ሰጥተውናል። እነዚህ ሰዎች የድሮ ስራዎች ውስጥ የነበሩ ሰዎች እንደገና ደግሞ ወደ ቤተሰብ ደግሞ ስቶጂ ባለቤቶቻችን፣ ልጆቻችን ሁሉ በተለያየ ደረጃ ረድተውናል እና ቁጥሩን ጠቀሽልሽ ሊጨርሰው አልችልም። የረዱ ነው ሰዎች በጣም ብዙ ድጋፍ ነው የነበረ። በዚሁ መልክ ልናገኛቸው ሞክረን የሸሹን ሰዎችም አሉ፣ ልናነጋግራቸው ሞክረን የራቁን ሰዎችም አሉ። ግን እንዳለውም አብዛኞቹ ሰዎች በጣም በደስታ እንዴ የዚህን የጀግና ታሪክማ አብረን ነው የምንጽፈው ብለው ብዙ የረዱን ሰዎች አሉ። እና ሁሉንም አመስገን እፈልጋለሁኝ። በተረፈ አንቺንም እዚህ ጠርተሽ ስላነጋገርሽኝ በጣም እናመሰግናለን። እሺ፣ እኔም ላመሰግንሽ እፈልጋለሁ። ትልቅ ስትቀበል የራስቸው ነው በእውነቱ ይህን እድል ስለሰጠሽን በጣም በጣም ላመሰግንሽ እፈልጋለሁኝ። እኔም አመሰግናለሁ። መልካም መንገድ ይሁንላችሁ፣ መልካም እድል እመኝላችኋለሁ። እዚህ ድረስ ስለመጣችሁ እግዚአብሔር ይስጥልኝ። አመሰግናለሁ በጣም። እሺ ተመልካቾች፣ ይህ ፕሮግራም በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ። We'll be right back.